የኦሮሞ ብሔረሰብ አስተዳደርና የሰሜን ሸዋ ዞን አመራሮችና የጸጥታ ኃይሎች በጋራ ባከናወኑት ስራ በአካባቢው አንጻራዊ ሰላም መስፈኑን የማዕከላዊ ሸዋ ኮማንድ ፖስት አስታወቀ። ኮማንድ ፖስቱ በሁለቱ አጎራባች ዞኖች የተከናወኑ የሰላም ማስከበር ስራዎችን በከሚሴ ከተማ ገምግሟል። ዘገባው የኦሮሞ ብሔረሰብ የመንግስት ኮሚኒኬሽን መምሪያ ነው። ቀጥሎ ይቀርባል። የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አመራሮች ከጸጥታ ኃይሎች ጋር በጋራ በመሆን በተሰራ ስራም የተሻለ ውጤት መመዝገቡን የማዕከላዊ ሸዋ ኮማንድ ፖስት አስታውቋል። ኮማንድ ፖስቱ በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን የተሰሩ የሰላም ስራዎችን በከሚሴ ከተማ ገምግመዋል። የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢና የኮማንዶና አየር ወለድ እዝ ምክትል አዛዥ ብርጋዴር ጄኔራል አባው ሰይድ እንደተናገሩት በሁለቱ ዞኖች መካከል ግጭት ያለ ለማስመሰል በአካባቢው የሚንቀሳቀሱ ጽንፈኞች ተባብረው የሚኖሩ ዞኖችን ግጭት ለማስገባትና ለመረጋጋት እንዲፈጠር ሲሰሩ ነበር ብለዋል። በሰሜን ሸዋ አካባቢ የሚገኘው ጽንፈኛው፣ በዚህኛው በኦሮሞ ብሔረሰብ ዞን የሚገኘው ኦነግ ሸኔ ሁለቱም ብሔር የማያቋርጥ ግጭት ውስጥ ለማስገባት የሚካሄድ ሴራ ነበረ። አሁን በቅርብ የተከሰተው ደግሞ ይባስ ብሎ መንገድ እስከ መዘጋት የደረሰው በእነዚህ በሁለቱ ጽንፍ በረገጡ ቡድኖች ነው። ስለዚህ አንዱን አንዱ እያገተ ሰላማዊ ሰው ለስራ ብሎ ለራሱ ጉዳይ ብሎ ከከሚሴ ተነስቶ ወደ ሰሜን ሸዋ፣ ከሸዋ ተነስቶ ወደ ደሴም ወደዛም ለግል ስራው ይንቀሳቀስ የነበረ ሰው የሴኩሪቲያቸው ጉዳይ አደጋ ላይ በመውደቁ ኮማንድ ፖስቱም ላልተወሰነ ጊዜ ዋናው አውራ ጎዳና እንዲቋረጥ አድርጓል። የሁለቱ ዞን አመራሮችና የጸጥታ ኃይሎች በጋራ በሰሩት ስራም የተሻለ ውጤት መምጣት መቻሉን ገልጸዋል። ሁለቱም ዞን አመራር በጋራ እንዲሰሩ፣ ህዝብ እንዲያወያዩ፣ ወረዳ አመራር እንዲያወያዩ ያንን ያለውን ችግር እንዲፈቱ በማድረግ አሁን መንገዱም በሰላም ተከፍቶ አገልግሎት እየሰጠ ነው። በፊት የነበረውም የብሔር ግጭት ረገብ ብሎ አሁን ጥሩ ምርታ የተፈናቀለውም በቀጣይነት እንዲመለስ፣ ያታረሱ እርሻዎች እንዲታረሱ በዞን አመራሩም የጸጥታ ኃይሉ በጋራ በመሆን በጥምር ጥሩ ውጤቶች እንዳሉ ዛሬ አይተናል ማለት ነው። ቀጣይ የሚቀረንን የሰላም ማስከበር፣ የህግ ማስከበር ስራውን ከማህበረሰቡ ጎን፣ ከመስተዳድሩ ጎን፣ የጸጥታ አካላትም ከመከላከያ ጎን ሆኖ የቀረውን ስራ እየሰራን ከዚህ የተሻለ ውጤት እናመጣለን ብለን እንጠብቃለን። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊም የሁለቱን ህዝቦች ወንድማማችነትና ትስስር የሚያጠናክርና የቀጠናውን ሰላም ለማስጠበቅ የሚችል ስራ መሰራቱን ተናግረዋል። የሁለቱን ህዝብ ወንድማማችነት እና ትስስር የሚያጠናክሩ የኢፍጣር ፕሮግራሞችን ስናካሄድ ነበረ። የአካባቢውን ጉዳት የጋራ መሆኑን በተጨባጭ ያየንበት፣ ከችግሩ መውጣት የምንችለው ደግሞ በጋራ ችግሩ የጋራ ችግር እንደሆነና ችግሩን የሚፈጥሩ ኃይሎች ጽንፈኞችና በአመራር ድክመት እየተፈጠረ ያለ መሆኑን ተረድተን ይህንን ሊያርም የሚችል ቀጠናውን ሊለውጥ የሚችል ስራ የምንሰራው የጋራ አቋም ስንይዝ ነው በሚል የሰራ ነውና የልማት ስራዎችንም በጋራ የጀመርንበት ይሄ ቀጠና የሰላም የአንድነት የወንድማማችነት የልማት መሆን አለበት በሚል ጠንካራ ስራ ሰርተናል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ በበኩላቸውም የመሳሪያ ነጋዴዎችና ጽንፈኞች የሁለቱን አጎራባች ህዝቦች ለመለያየት ያራመዱትን አመለካከት ለማስተካከል በሁለቱ ዞኖች በኩል በተሰራው ስራም ችግሮችን የመፍታት አመራሮችን በአዲስ የማደራጀት ስራ ተሰርተዋል ብለዋል። የሁለቱን አጎራባች ማህበረሰብ ስናገናኘው ጸብ የለውም። ተዋዶ ተፋቅሮ ተዋልዶ የኖረ ማህበረሰብ ነው። በችግር ጊዜ ይጠያየቃል፣ በደስታ ጊዜ አብሮ ያሳልፋል። የሚያጋጨው የፖለቲካ አመራሩ፣ የፖለቲካ ነጋዴው፣ ኮንትሮባንዲስቱ፣ የጥይት ነጋዴው። ግጭት ከሌለ ይሄ የገቢ ምንጩ ስለሚዘጋበት ቀጣናው ወደ ውስብስብ ችግር ውስጥ እንዲገባ ያደረገው የጽንፈኝነት አመለካከት በሁለቱም በኩል ታግለን ማረም አለብን ብለን በባለፉት አመታት ያልታረሱ ማሳዎች በአጎራባች አካባቢ እንዲታረሱ፣ የተፈናቀሉ እንዲመለሱ፣ አመራሩን በአዲስ የማደራጀት ህዝቡን የማነጋገር ስራ በመስራት በአጭር ጊዜ አጠናቀን ህዝባችንን ወደ ተሟላ ሰላም እንዲመጣ እናደርጋለን። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አባው ታደሰን ጨምሮ የማዕከላዊ ሸዋ ኮማንድ ፖስት ዋና ሰብሳቢ ሌተናል ጄኔራል ሹም አብደታም የመከላከያ ሰራዊት ከፍተኛ አመራሮችና የሁሉም ዞኖች አመራሮች በተገኙበት ሰላምን የማስከበር ስራው በከሚሴ ከተማ ተገምግሟል።